ጤና ይስጥልኝ ከኢሳት አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር እዮብ ደመቀ ነኝ ቀጣዩ ሀገራዊ ምርጫ በነጻነት የምንመርጥበት ብቻ ሳይሆን የመረጥነውንም የምናገኝበትና ትክክለኛ ዴሞክራሲያዊ ስርዓት የምንገነባበት ጊዜ የመሆን እድል እንዳለው የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ተናገሩ አሁን የተገኘውን ነጻነት በመጠቀም በሀገሪቱ ትክክለኛ የዴሞክራሲ ስርዓት ለመገንባት ከጦርነት ይልቅ ሰላማዊ የመነጋገር ባህል ማዳበር ለዘመኑ ጥያቄ ምላሽ የሚሰጥ ጉዳይ መሆኑንም ፕሮፌሰር ብርሃኑ ነጋ ተናግረዋል ጌራ ጌታቸው ተጨማሪ ያለው የዜግነት ፖለቲካን በማቀንቀን የዜጎች ማህበራዊ ተጠቃሚነት እንዲረጋገጥ የሚንቀሳቀሰው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ታህሳስ 5 2012 ምሽት የገቢ ማሰባሰቢያ የራት መርሃ ግብር አዘጋጅቶ ምሽቱን ከአባላትና ደጋፊዎቹ ጋር በጋራ በድምቀት አክብሯል። ባበሻ ስሜት ባበሻ ኑረት ዘር አይመዘንም ዘር አይመዘዝም በልፋጥን ተቆመ አንድ ሀገር በድንገት አይገዘገዝም ለምን ብለካልከኝ እንዴት ብለካልከኝ ለምላሽ የሚሆን 1000 ታሪክ አለኝ 1000 ምክንያት አለኝ ምክንያት አንድ እኔ እናንተ ማለት እኔ እናንተ ማለት ፍቅር ባጋመደው በኖረት ስስር የተንቆጠቀጠ ባጥንት ክስካሽ በህይወት ክፍያ በነፍስ የተማጠ ደምህና ደሜ ባንዴ ተቀየጠ እንደዚያ ነገር ነን በኢንተርኮንቲኔንታል በተካሄደው የራት መርሃ ግብር ላይ ተገኝተው ለአባላትና ደጋፊዎቻቸው መልእክት ያስተላለፉት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ይህ ጊዜ በነጻነት ለመኖርና ቀና ብለን የምንኖርባት ሀገር ለመፍጠር እንቅስቃሴ የተጀመረበት ታሪካዊ ጊዜ ነው ብለዋል። ለመጀመሪያ ጊዜ በታሪካችን ምናልባት በነጻነት የምንኖርበት ሁሉ ግዜ በተራመድን ቁጥር ግራቀኝ አይተን ማን ምን ይለናል ማን ጆሮአችንን ይጠባዋል ማን ነገ ምን ያደርስብኛል ብለን ሳንፈራ በታሪካችን ለመጀመሪያ ጊዜ ቀና ብለን ምን ሄድበት ሀገር ለመፍጠር የመጀመሪያ እንቅስቃሴ የተጀመረበት ጊዜ ነው ይሄ ጊዜ ጊዜው በአንድ በኩል የማንነት ጥያቄ በዛበት በሌላ በኩል አንድነትና እውነተኛ ዲሞክራሲያዊ ስርዓትን የመገንባት ስሜት በሰፊው ሰፈነበት በመሆኑ አስቸጋሪ ስለመሆኑም ተናግረዋል። ይሄንን ጊዜ ወይ እናበላሽዋለን ወይ ከዚህ በፊት ካበላሸናቸው ታሪኮች ተምረን ለአንዴና ለመጨረሻ ጊዜ እውነተኛ ዲሞክራሲያዊ አገር እንሆናለን። ይሄ ቀላል ቀላል ጉዳይ አይደለም። በጣም ብዙ ችግሮች ያሉበት ጊዜ ነው። በጣም ብዙ በማንነት ላይ የተመሰረቱ ጥያቄዎች ያሉበት ጊዜ ነው። ግን በዛው ልክ ከአንድነት ከእውነተኛ ዴሞክራሲያዊ ስርዓት ውጪ ሌላ መንገድ የለንም ከዚህ ውጪ ከሄድን እንጦርጦስ ነው የምንወርደው የሚል ስሜትም በሰፊው የሰፈነበት ጊዜ ነው። ቀጣዩ ምርጫም በነጻነት የምንመርጥበት ብቻ ሳይሆን የመረጥነውንም በነጻነት የምናገኝበት ሊሆን የሚችል ስለመሆኑም ፕሮፌሰር ብራውን ተቆመዋል። ህዝብ አልመረጣቸው እንደፈለጉ በሚያዙ መሪዎች ስር ሳይሆን ራሳችን በመረጥናቸው ሲያበላሹ ረፉ ማለት ምንችላቸው መሪዎቻችንን እንመርጥበት ለመጀመሪያ ጊዜ መንግስት ማለት ጠቅላይ ሚኒስቴር መንግስት ማለት ፕሬዝዳንት ሳይሆን መንግስት ማለት ያ የወረዳ አስተዳዳሪ መንግስት ማለት ያ የቀበሌ አስተዳዳሪ መንግስት ማለት አንዲት የንግድ ፈቃድ ለማግኘት ወራት አመታት የሚፈጅብን ያንን ፈቃድ ማግኘት ደግሞ መታችን ሳይሆን ቀርቶ ሳይሆን ያንን ፈቃድ ለማግኘት ግቦ መስጠት ስላለብን በእጅ በግር በሰማይ በመሬት ምን ሄድበት ጊዜ አብቅቶ ለኛ ታዛዥ የሆኑ የኛን ፍላጎት ማስፈጸም ስራቸው መሆኑን የሚያውቁ ከህዝብ በታች እንጂ ከህዝብ በላይ ያልሆኑ መሆናቸውን የሚያውቁ መሪዎች ምን መርጥበት ጊዜ ነው። መንግስት ከሚባለው ስርዓት ጋር ለመጀመሪያ ጊዜ በመሬት ላይ ምን ገናኝበት ነው።
እንደዚያለ ትልቅ ፋይዳ ያለው ነገር በቀላሉ ይገኛል ተብሎ አይታሰብም ያሉት ፕሮፌሰሩ ብዙ ታውረዶችን ይጠይቃል ሐሳብን በሐሳብ በማሽነፍ ወቅቱ የሚፈልገውን ጥያቄ መመለስ አለብን ብለዋል አሁን ጀግንነት በጦርነት ሳይሆን ሰላምን በማምጣት ነው የሚለካው ስለዚህም ዘላቂ ሰላም በማምጣት ብቻ ጀግንነታችንን ማረጋገጥ አለብን ሲሉም ፕሮፌሰር ብራኑ ተናግረዋል በባህር ዳር ከተማ ዳግማዊ አጼ ቴዎድሮስ ክፍለ ከተማ ሰማዕታት አካባቢ አንድ ግለሰብ ተከራይቶት ከነበረ መኖሪያ ቤት በህብረተሰቡ በተሰጠ ጥቆማ 449 ሽጉጥ በቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። የባህር ዳር አድማ ብተና ፖሊስ ከአምስተኛ ዋና ፖሊስ ጣቢያ ጋር በቅንጅት በፈጸሙት ህገወጥ ድርጊትን የመቆጣጠር ተግባር ህገወጥ ሽጉጦቹ ተይዘዋል። ጉዳዩን ከመንጩ ለማረጋገጥ የመርመራ ቡድን እንደ ተቋቋመ ፖሊስ ገልጾ ህገወጥ የጦር መሳሪያውን እንዳከማቸ የተጠረጠረው ግለሰብ ለጊዜው በቁጥጥር ስር አለመዋሉን ገልጠዋል። ግለሰቡ ለጊዜው ቢሰወርም የቤቱ አከራይ ግን በቁጥጥር ስር እንደዋሉና አከራይ ያከራዩትን ሰው ማንነት እንደማያውቁ መግለጻቸውን ኮማንደር መሰረት አመልክተዋል። ግለሰቡ በቤቱ ተከራይቶ መኖር ከጀመረ ወር እንዳልሞላው ያስታወቁት ኮማንደር መሰረት ህገወጥ የጦር መሳሪያውን በአይሱዙ ጭኖ እንዳመጣውና ተጠቁሞ እንደተያዘ በርካታ ቁጥር ያለው የባጃጅ ጎማና ከነመዳሪም አብሮ ተከማይቶ መገኘቱን ገልጸዋል። ግለሰቦች ቤታቸውን የሚያከራዩትን ሰው ማንነት በትክክል ማወቅና መታወቂያ ኮፒ አድርገው የመያዝ ኃላፊነት እንዳለባቸው የገለጹት ኮማንደር መሰረት ህብረተሰቡ ላደረሰው ጥቆማም ምስጋና አቅርበዋል ሲል የኮሚሽኑ ኮሚኒኬሽን እና ሚዲያ ልማት መምሪያ ኃላፊ ኮማንደር መሰረት ደባልቄን ጠቅሶ የዘገበው አብመድ ነው። በቤንሻንጉል ክልል ዳንጎር ወረዳ በተነሳው ግጭት የሁለት ሰዎች ህይወት ማለፉ ተገለጸ። የሁለት ሰዎች ህይወት መጥፋት ምክንያት የሆነው አንድ የአካባቢው ነዋሪ በስለት ተወግቶ መንገድ ላይ ወድቆ ከተገኘ በኋላ ሰብላቸውን ሲሰበስቡ በነበሩ ሰላማዊ ነዋሪዎች ላይ በተሰነዘረ ጥቃት የሁለት ሰዎች ህይወት ማለፉ እና በአንድ አርሶ አደር ላይ ደግሞ ከፍተኛ የሆነ የአካል ጉዳት መድረሱ ታውቋል። የቤንሻንጉል ክልል ዳንጉር ወረዳ ከአማራ ክልል ጋር ኩታ ገጠም በመሆኑ ግጭቶችን በዘላቂነት ለመፍታት በጋራ እየተሰራ መሆኑን የገለጹልን የአማራ ክልል የሰላም ግንባታና ህዝብ ደህንነት ቢሮ ምክትል ኃላፊ አቶ ገደቤ ኃይሉ ናቸው። ጎበዜ ሳይ ተጨማሪ አለው። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጎር ወረዳ አይፓቶ በመትባል ቀበሌ አንድ የአካባቢው ነዋሪ ባልታወቁ ግለሰቦች በስለት ተወግቶ መንገድ ላይ ወድቆ በመገኘቱ ምክንያት በተነሳ ግጭት የደረሰ ሰብላቸውን ሲሰበስቡ በነበሩ አርሶ አደሮች ጥቃት በመሰንዘር የሁለቱ ሰዎች ህይወት ወዳውኑ ሲያልፍ በአንዱ ላይ ከባድ የአካል ጉዳት መድረሱን ጉዳዩን እየተከታተሉ የሚገኙት የአማራ ክልል የሰላም ግንባታና የደህንነት ቢሮ ምክትል ኃላፊ አቶ ገደቤ ኃይሉ ለጣቢያችን ገልጸዋል። በዳንጎር ወረዳ በአይፓፖ ቀበሌ ላይ አይፓፖ የምትባል ቀበሌ አንድ የጉምዝ ማህበረሰብ መንገድ ላይ በጩቤ ተወግቶ ሙቶ ተገኝቷል። የጠቡ መነሻ እስካሁን ባለው ሁኔታ ይህን ነው የሚመስለው። ነገር ግን የሞቶ የተገኘው በጩቤ የጉምዝ ማህበረሰብ ተወላጅ፣ ማንኛው ገደለው የሚባለው የታወቀ አይደለም። ወደፊት ሊታይ ይችላል፣ ሊጣራ ይችላል። ይህንን ምክንያት በማድረግ ማሳቸው ላይ እርሻ አጭዶ የነበሩ የአማራ ማህበረሰብ አርሶ አደሮች ሁለቱ ተገለዋል። አንድ ቆስሎ ወደ ባዩ ሆስፒታል ገብቷል። ስለዚህ ችግሩ ይሄ ነው ያለው። አቶ ገደቤ በአማራና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች በጥቂት ኩታ ገጠም ቀበሌዎች ካልሆነ በቀር በአብዛኛው የተሻለ ሰላም የሰፈነባቸው መሆኑንም ተናግረዋል። በጃዊና በዳንጉር በጃዊና በፓዊ መካከል እንደዚህም የህዝብ ለህዝብ ግንኙነቱ ሞር ኦር ለስ ሻል ያለ ነው ማለቴ በጃዊ እና በፓዊ በኩል። ነገር ግን አልፎ አልፎ አሁንም በማሳቸው ላይ የሚደረጉ ትንኮሳዎች አሉ። ችግሩ ያለ ዳንጉር አካባቢ ነው። ዳንጉር ያለ አመራር
በእኛምነ በግምገማም ያየነው ትኩረት ሰጥቶ በመስራት ጉድለቶች አሉ ነው። ሰላም ለማረጋጋት ምን እየተሰራ ነው አቶ ገደቤ? ምክንያቱም በየጊዜው ያገረሻል እንደገና ተጣፋ ሲባል ተመልሶ ይነሳልና እንዶ የመንግስት ቁርጠኝነት በዘላቂነት ይህን ችግር ለመፍታት ምን ያደረገ ነው? የህብረተሰቡን ማጠናከርና የህብረተሰቡን ውይይቶችን ማካሄድ ነው። ይሄ በፕላን አስደግፈን በሁለቱም ዞኖች በተለይ ባዊ ዞንና በመተከል ዞን አመራሩ አፕዴሽን ሰጥቶ እንዲሰራ ያስቀመጥናቸው አቅጣጫዎች አሉ። በሞላ ጎደል በማንዱራና በጓንጓ ወረዳ በድራፌና በዛካባቢ በሚገኙ ወረዳዎቹ የህዝብለዝግኝነቱ የተሻለ በመሆኑ ይህ ችግር ጎዳ ተብሎ አይታይም። በአሁኑ ሰዓት አርሶ አደሩ በጋራ ሆኖ ተመካክሮ እየተጋገዘ ማሳውን እየሰበሰበ ነው ያለው። አቶ ገደቤ አያይዘውም ጥቃቱን ማን እንደፈጸመው ገና በማጣራት ላይ መሆኑና የሁለቱ ክልል መንግስታት ጉዳዩን በትኩረት እየተከታተሉት እንደሚገኙም ተናግረዋል። የእርስ ግንኙነታቸውን ከማጠናከር ባለፈ በክልሎች በሚገኙ ዩኒቨርሲቲዎች ውስጥ የሚስተዋሉ ግጭቶችን መፍትሄ ያገኙ ዘንድ በኦሮሚያና አማራ ክልሎች የሚንቀሳቀሱ ፖለቲከኞች በጋራ ሲመክሩ መዋላቸው ታወቀ። የውይይት መድረኩ በኦሮሚያና በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች መፍትሄ አምጪ የሆነ ሐሳብ ሲያንሸራሽሩ እንደነበረና ይህም ግንኙነትና ተሰስር ይበልጥ ሀገራዊ መግባባትን ይፈጥራል መባሉን ለመረዳት ተችሏል። የፖለቲካ ፓርቲዎቹ ተቀራርበው መስራታቸውን አላማቸውንና እንቅስቃሴያቸውን ለደጋፊዎቻቸው ለማስተዋወቅም ይጠቅማል ተብሏል። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳና የአማራ ማህበራዊ ራዕይ ሊቀመንበር አቶ ሰዩም መንገሻ የፖለቲካ ፓርቲዎቹን ወክለው ለጋዜጠኞች በሰጡት ማብራሪያ የምክክር መድረኩ ፖለቲከኞች ከጥርጣሬ መንፈስ ወጥተው በቅንጅትና በመግባባት መስራት እንዲችሉ በር የሚከፍት ከመሆኑም በላይ የፖለቲካ ፓርቲዎቹ በሁለቱም ክልሎች በሚገኙ ዩኒቨርሲቲዎች የሚስተዋለውን የተማሪዎች ሞትና ግጭት ከምንጩ ለማድረቅ የበኩላቸውን ድርሻ የሚወጡ መሆኑን ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት በኤሌክትሪክ መሰረተ ልማት ላይ የሚፈጸሙ ዝርፊያዎች እንዳሳሰበው አስታወቀ። ባለፉት 6 ወራት ብቻ በኤሌክትሪክ መሰረተ ልማት ላይ ሰው ሰራሽ በሆኑ መሰል ጥፋቶች ሳቢያ ወደ 39.13 ሚሊዮን ብር የሚገመት ጉዳት መድረሱንም አስታውቋል። አባተ ኃይሉ ዝርዝር አለው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት የኃይል አቅርቦትን ለማዳረስ በሚያደርገው ጥረት በመሰረተ ልማት ላይ ያነጣጠሩ ዝርፊያዎች እየተበራከቱ መምጣታቸው በስራው ላይ እንቅፋት እንደሆነበት አስታወቀ። የተቋሙ የኮርፖሬት ኮሙኒኬሽን ዳይሬክተር አቶ መላኩ ታዬ ለኢሳት እንዳሉት ለኤሌክትሪክ ማስተላለፊያ የሚያስፈልጉ ግብዓቶች ከ60 እስከ 70 በመቶ በውጭ ምንዛሬ የሚገቡ ናቸው። ይሁንና በመሰረተ ልማቶች ላይ የሚፈጸሙ ዝርፊያዎች ፈተና ሆኖብናል ሲሉም ነው የተናገሩት። ለአብነትም ታህሳስ 3 እና 4 2012 በሞጆ በከፍተኛ የኤሌክትሪክ ኃይል ማስተላለፊያ ላይ የተፈጸመውን ስርቆት አንስተዋል። ሞጆና አካባቢው ከቆቃ ኃይል ማመንጫ ወጥቶ ለአካባቢው ህብረተሰብና በአካባቢው ለሚገኙ ኢንዱስትሪዎች እንግዲህ የሞጆ ደረቅ ወደብንም ጨምሮ ማለት ነው ለነኚ ኃይል የሚሰጥ ማስተላለፊያ መስመር ካወሮች ላይ ዘፊያ ተከናውኗል። ይሄ በመሆኑ የአካባቢው ህብረተሰብ በአካባቢው የሚገኙ በርካታ ኢንዱስትሪዎች አሉ። እነኚህ ኢንዱስትሪዎችም ጭምር ኃይል እንዲቋረጥባቸው ምክንያት ነው ያለው። ጣቢያችንም ታዲያ እነዚህን ወንጀል ፈጻሚዎች ተከታትሎ ለመያዝ ያልተቻለበት ምክንያት ምንድን ነው ሲልም ጠይቋል። የተደራጀ በሚያስመስል ደረጃ የትላልቅ ክሬን መኪናዎችንም ጭምር በመታገዝ የሚከናወኑ ወንጀሎች ናቸው። እነዚህ መሰረተ ልማት ላይ አሻጥር በሚያስመስል ደረጃ ማለት ነው። ስለዚህ ኔትወርኩ ሰፊ ነው፣ ድንበር ዘለል ነው። አቶ መላኩ እንደሚሉት ወንጀል ፈጻሚዎቹ በኃይል አቅርቦት እጥረት ህብረተሰቡ እንዲማረር ለማድረግ የሚያደርጉት አሻጥር አለ ሲሉም ገልጸዋል። እነኚህን በመቁረጥ ለአህያ ጋሪ፣ ለፈረስ ጋሪ መስሪያነት ብረቶቹን የሚጠቀሙበትን ሁኔታ አይተናል። እንግዲህ ሻሸመኔ አካባቢ እያየንበት ሁኔታ ነው ያለው የገጠመን። አልፎ አልፎ ደግሞ አንዳንድ ቦታዎች ላይ መስመሩን ብቻ በማቋረጥ
ህብረተሰቡ በኃይለ ጦት እንዲማረጥ ለማድረግ ያነጣጥሩ የሚመስሉ በመዲናችን ውስጥ የሚታዩ አሉ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በመሰረተ ልማቶች ላይ የሚፈጸሙ ዝርፊያዎችን ለመከላከል ዜጎች መሰል ተግባራት ላይ የተሰማሩ ወንጀለኞችን ለህግ አስከባሪ አካላት ጥቆማ በመስጠት እንዲተባበርም ጥሪ አቅርቧል። በአዊ ብሔረሰብ አስተዳደር በጓጉሳ ሽጉዳድ ወረዳ በደረሰ ትራፊክ አደጋ የ13 ሰዎች ህይወት ማለፉን የወረዳ ፖሊስ ጽህፈት ቤት ኃላፊ ዋና ኢንስፔክተር አማራ ፈረዳ አስታወቁ። ሐላፊው እንደተናገሩት ዛሬ ረፋድ 3 ሰዓት በወረዳው አዲስ አለም በመትባል የገጠር ከተማ አካባቢ ነው ትራፊክ አደጋው ደረሰው። ከጅጋ ወደ ባህር ዳር ተሳፋሪ ጭኖ ሲጓዝ የነበረ የህዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት መኪና ጋር ተጋጭቶ የ13 ሰዎች ህይወት አልፏል። ከባድና ቀላል ጉዳት የደረሰባቸው ሰዎችም አሉ። ያደጋውን መንስኤ ለማጣራት እየተሰራ እንደሆነና ጉዳት የደረሰባቸውን ወደ አቅራቢያው የጤና ተቋም የመላክና የሟቾችን አድራሻ የመለየት ስራ እየተሰራ መሆኑንም ኃላፊው ተናግረዋል። በአማራ ክልል በተያዘው አመት እየደረሰ ያለ ትራፊክ አደጋና እየደረሰ ያለ ጉዳት መጠን በከፍተኛ ሁኔታ እየጨመረ መሆኑን የጓጉሳ ሽኩዳድ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ዘግቧል። መጣሪያ ስሟ ETRSS የሆነው የኢትዮጵያ የመጀመሪያው ሳተላይት ታሳሳ 10 ቀን 2012 ዓ.ም ምረት ወደ ህዋስት መጥቅ በእለቱ የሚኖሩ መርሃ ግብሮች ታውቀዋል። የኢኖቬሽን እና ቴክኖሎጂ ሚኒስትር እና የስፔስ ሳይንስ ኢንስቲትዩት ዳይሬክተር በጋራ በሰጡት መግለጫ ሳተላይቷ ታሳሳ 10 ቀን ከማለዳው 12 ሰዓት ከ21 ደቂቃ ስትመጥቅ ህዝቡ በቀጥታ የቴሌቪዥን ስርጭት መመልከት ይችላል ብለዋል። ETRSS ሳተላይት በምትመጥቅበት ወቅት የሚኖረው የአየር ንብረትም በትንበያ ደረጃ በጥሩ ሁኔታ ላይ እንደሚገኝ ተገልጿል። ከህዝብ ተወካዮች ምክር ቤት፣ ከኢኖቬሽን እና ቴክኖሎጂ ሚኒስቴር፣ ከስፔስ ሳይንስ ኢንስቲትዩት እና ከጋዜጠኞች የተውጣጣ የልዑክ ቡድንም ሁነቱን ለመከታተል ወደ ሳተላይቷ መምጠቂያ ስፍራ የሚያመሩ መሆናቸውንና የሳተላይት መቆጣጠሪያው በሚገኝበት እንጦጦም በተመሳሳይ ሁኔታ የሳተላይቷን መምጠቅ በቀጥታ የቻይናውን ሁነት እንደሚከታተሉ ተገልጧል። በተያያዘ ዜና በመስቀል አደባባይ የሳተላይቷን ቅርጽ የሚመስል ግዙፍ ማሳያ የተዘጋጀ ሲሆን ከማለዳው 3 ሰዓት ጀምሮ ለህዝብ ክፍት ይሆናል ተብሏል። የውጭ ዜና። ህንድም የህንድ መንግስት ያወጣውን አዲሱን የዜግነት ህግ ተከትሎ የተቀሰቀሰው ህዝባዊ ተቃውሞ እየተባባሰ መምጣቱ ተነገረ። የመብት ተሟጋቾች ይህ አዲሱ ህግ ሙስሊም ላልሆኑና ጥቂት ለሚባሉ ህንድ ውስጥ የሚገኙ የሌላ እምነት ተከታይ ስደተኞችን ተጠቃሚ የማያደርግ ነው ሲሉ አጣጥለውታል። አባተ ኃይሎ ዝርዝር አለው። በህንድ የወጣውን አዲሱን የዜግነት ህግ ተከትሎ የተቀሰቀሰው ህዝባዊ ተቃውሞ አምስተኛ ቀኑን ይዟል። በሀገሪቱ ዋና ከተማ በደልሂ እንዲሁም ደግሞ በሙምባይ፣ ሃይደራባድ እና በኮልካታ በሚባሉ ከተሞች የተቀሰቀሰውን ህዝባዊ አመጽ ሰኞ ዕለት ደግሞ የዩኒቨርሲቲ ተማሪዎች ተቀላቅለውታል። ሰልፈኞቹ መንገድ ሲዘጉ እንዲሁም ደግሞ አውቶቡሶችን ሲያቃጥሉም ተስተውለዋል። የጸጥታ ኃይሎችም ለተቃውሞ በወጡት ሰልፈኞች ላይ የኃይል እርምጃ እንደወሰዱ ነው የሰብአዊ መብት ተቆርቋሪዎች የተናገሩት። የሀገሪቱ ፕሬዚዳንት ናሬንድራ ሞዲ በትዊተር ገጻቸው እንዳሉት እርግጠኛ ሆኜ መናገር የሚፈልገው ነገር ቢኖር አዲስ የወጣው ይህ ህግ ሁሉንም በእኩልነት የሚያይ ነው። ማንንም ለማግለል ተብሎ የወጣ አይደለም። ህጉ ከህንድ ውጪ ሌላ ሀገር መሄጃ ለሌላቸው ተጠቃሚ ያደርጋቸዋል ይላሉ። ተቃዋሚዎች እንደሚሉት ህጉ ለሂንዱ ጄይንስ፣ ከፓኪስታን ለመጡ ክርስቲያኖች፣ አፍጋኒስታንና ባንግላዴሾችን ብቻ የሚጠቅም ነው ይላሉ። ይልቁንም አሜሪካ ከምትከተለው የስደተኞች ህግ ጋር ተመሳሳይ አለው ይላሉ። በዛ ላይ የሀገሪቱን መሰረታዊ ህገ መንግስትም ይጻረራል ሲሉም ይቃወሙታል። በሀገሪቱ ሰሜናዊ ምስራቅ አሳም ግዛት በተቀሰቀሰው በዚሁ ተቃውሞ 6 ሰዎች መሞታቸው ተነግሯል። እናም ታዲያ አሜሪካ፣ ካናዳና እንግሊዝ ዜጎቻቸውን ወደ ሰሜናዊ ህንድ ከመጓዝ እንዲቆጠቡ ማሳሰቢያም ሰጥተዋል። የሀገር ውስጥ መገናኛ ብዙሃን ደግሞ ቢያንስ 60 የሚሆኑ ሰዎች መጎዳታቸውን፣ 3 አውቶቡሶች እና በርካታ ሞተር ሳይክሎች መቃጠላቸውንም ዘግበዋል። የሀገሪቱ ዋነኛ ተቃዋሚ የሆነው የኮንግረስ
ሚግራንስ ፓርቲ በበኩሉ ሁሉም ሰው ለመብቱ በአንድነት እንዲቆም ጥሪ አቅርቧል። የአዲስ የወጣው የዜግነት ህግ የፋሽስታዊ አገዛዝ ህግ ነው ሲልም ጣጣጥሎታል። የነን መመከት የሚቻለው ደግሞ ሰላማዊ በሆነ መንገድ ብቻ ነው ሲልም በትዊተር ገጹ አስፍሯል። ዘገባው የቢቢሲና የአልጀዚራ ነው። ከኢሳ አዲስ አበባ ስቱዲዮ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዮብ ደመቀ አብራችሁ ነበርኩ። ከቀሪ የኢሳ መሰናዶች ጋር መልካም ቆይታ። ደም ፋሰስ ነበር ደግነቱ። እኔም እንደ መንግስት ሆደ ሰፊ በመሆን ሳቆትን ካቆሙበት ቀጥለው ያውቃሉ። እኛ ሰፈር ይቻላል። የኛ ሰፈር የናንተ ሰፈር ነው። የኛ ሰፈር ሀገር ነው። ማሪ ነው ዳሳለ መቼም የኔና አንቺ ጸሎት ይታወቃል አይደለ? ናውረድ ነው፣ ፍረድ ነው፣ ያዝ ነው፣ አምጣ ነው። እንግዲህ ነገራችንን ከቀየረ ሁሉ ነገር ከተለወጠ ከፍ ያለ ጸሎት እንጸልይ። የኛ ሰፈር ቲያትር በአለም ሲኒማ የዳዊትን ዝራ ቲያትርን አይተዋል፣ ደግመዋል፣ ደጋግመዋል። የሱ ደራሲ ነው የኛ ሰፈርን ቲያትር የጻፈውና ያዘጋጀው ጥላሁን ሰውገ። ሁለተኛ እንዲህ ስትይ እንዳሰማ እንደ እድሜያችን ሳይሆን እንደ ሀፍት መጠናችን ነው። ነገር በጥርስ ይገባ ዘላል። የኛ ሰፈር ፍቅር ተማርከዋል። የኛ ሰፈር ማርኮ ማህሪ ነው። የኛ ሰፈር ቲያትር በአለም ሲኒማ ዘወትር ማክሰኞ በ12 ሰዓት። ማስጠንቀቂያ፣ በሰው ኑሮ አይሳቅም። ድንቄም ኑሮ ዘውገ ፕሮሞሽን።